ሰላም እንዴት ናችሁ? ዛሬ ደግሞ የምናይ ስለ አሬዎች ማለት አሁን ደግሞ የምናይ ስለ አሬዎች ይሆናል ማለት ነው። ዋት ኢዝ አን አሬ ይላል። አሬስ አር ቫይታል ፎር ሞስት ፕሮግራሚንግ ላንጉጅ አር ኮሌክሽን ኦፍ ቫሪያብልስ ዊች ዊ ኮል ኤለመንትስ። ይሄ አሬ የምንለው ለማስቀመጥ የሚጠቀምልን ምን ፈለጉ መሰላችሁ ተመሳሳይ የሆነ ዳታ ያላቸውን በአንድ ላይ ማስቀመጥ ከፈለጋችሁ የምትጠቀሟቸው ምኖችን ነው ማለት ነው። አሬዎችን ነው። ለምሳሌ ኢንቲጀሮችን በአንድ ላይ ማስቀመጥ ከፈለጋችሁ ወይም ደግሞ የሰው ስሞችን በአንድ ላይ ማስቀመጥ ስትሪንግ ማለት ነው። እነሱን በአንድ ላይ ማስቀመጥ ከፈለጋችሁ እነሱን በአንድ ላይ ለማስቀመጥ አሬዎችን እንጠቀማለን ማለት ነው። ተመሳሳይ የሆኑ ዳታዎችን አሬ ለምን ብቻ ነው? ለተመሳሳይ ዳታ። ይሄን መያዝ አለባችሁ። አሁን ይሄ አሬስ ኦፍ 5 ኤለመንት ነው። 1 2 3 4 5 ናቸው ዳታዎቹ። ኢንዴክሱ ከዜሮ ነው የሚጀምር እስከ n-1። አሁን ለምሳሌ አሬያችን ስንት ነው ብለናል? 5 ብለናል። 5 ሲቀንስ 1 ስንት ነው? 4። ምክንያቱም ከዜሮ ስለሚጀምር እስከዚህ ደግሞ ማለት ነው። ኤለመንት ኦፍ አን አሬ ያው ከዜሮ ነው ኮምፒውተር የሚጀምር ኮምፒውተር ሲቆጠር እና ኤለመንት ኢንዴክስ። ይሄ እነዚህ ደግሞ ምን ይባላሉ? ኢንዴክስ ይባላሉ። እነዚህ ደግሞ ኤለመንትስ ኦፍ አሬ ወይም ቫልዩዎች፣ እዚህ ውስጥ የሚገቡት ደግሞ ቫልዩዎች ወይም ኤለመንትስ ኦፍ አን አሬ እንላቸዋለን። ዲስፕሌይ ማድረግ እንችላለን፣ አውጥተን መጠቀም እንችላለን። ከፈለግን እንደምራቸዋለን፣ የፈለግነውን ነገር እናደርጋቸዋለን። እዚህ ውስጥ ያስገባናቸውን ያው የፈለግነውን ስል ያው እናደርጋቸዋለን። አናሪስ ኤለመንት ኢን ሲ# አር ነምበርድ ዊዝ 0 1 2 እስከ n-1 ሶስት ነምበርስ አር ኮልድ ኢንዲስስ። እነዚህ ኢንዴክሶቹ እንትናቸው ኢንዴክስ እንትን ፕሉራል በሚሆንበት ጊዜ ሲኤስ ስለሆነ ነው። ቶታል ነምበር ኦፍ ኤለመንትስ ኢን ኤ ጊቨን አሬ ዊ ኮል ሌንግዝ ኦፍ አን አሬ። በአጠቃላይ አሁን ይሄ አሬ ሌንግዙ ስንት ነው? 5 ማለት ነው። ሌንግዙ 5 ነው። ዲክሌሪንግ አን አሬ ልክ እንደ ቫሪያብል አሬዎች ዲክሌር ይደረጋሉ። ዲክሌር ስናደርግ ዊ ዲክሌር አን አሬ ኢን ሲ# ኢን ዘ ፎሎዊንግ ዌይ። በሲ ፕላስ ፕላስ የምታውቁት አይደለም፣ ይሄ በጃቫ ነው። ጃቫ እንትን ካላችሁ ታውቁታላችሁ። በጃቫም ዲክሌር ሲደረግ እንደዚህ ነው። ብራሷ አስቀድማ ነው ከኢንቲጀሩ እንደዚህ ነው የምትሆን። ከጀርባ ማድረግ ትችላላችሁ በጃቫ። በዚህም እስኪ እንሞክረዋለን መቻሉን እና እንደዚህ ነው ማለት ነው ዲክሌር የሚደረግ። እስኪ ዲክሌር እናርግ። እዚህ ጋር ቫሪያብል ዲክሌር እናርግ። አሁን 14ኛ ቪዲዮአችን ስለሆነ ኒው ፕሮጀክት ብለን ኮንሶል አፕሊኬሽን 14 እንላለን። ከዛ ኦኬ እንለዋለን ማለት ነው። እዚህ ጋር አሬ ዲክሌር እናርግ ኢንት ከዛ እንደዚች እናርጋት። አሬ የአሬ እንትን አይደለም ዳታ ታይፕ አይደለም። እሺ ይቻላል ማለት ነው። ስላልተጠቀምኩት ነው እንደዚህ ያለኝ። ይቻላል ማለት ነው። ማምል ቆይ እቺን ከሞከርኩ በኋላ ነው ይቻላል መሰለኝ። እስኪ እንሞክረዋለን በቁጥር አስገብተን። እሺ አሁን ደግሞ እዚህ ውስጥ እንገባና አሬ ኢኒሻላይዜሽን ዲፎልት ቫልዩስ ቢፎር ዩ ካን ዩዝ አን ኤለመንት ኦፍ ኤ ጊቨን አሬ it has to be initialized or to have a default value. In some programming language there are no default values and then if we try to access an element which is not initialized this may cause an error. አሁን ለምሳሌ አሬ እችን ቫልዩ ስንት እንስጣት? ከ1 እስከ 6 ቫልዩ እንስጣትና ዲስፕሌይ እናደርጋለን ማለት ነው የምንፈልጋትን ኢንዴክስ። እሺ ቫልዩ እንስጠው እኩል ይሆናል ብለን እዚህ ጋር 1 ሰጠነው፣ 2 3 4 5 ሰጠነው። ከዛ ዲስፕሌይ ማድረግ ፈለኩ። አያችሁት? አይቻልም። ዲክሌር የሚደረግ እንዴት ነው ማለት ነው? ልክ እንደ እንትን ነው። እንደዚህ ነው ማድረግ ያለብን ማለት ነው። ዲክሌር ለማድረግ አይቻልም። እንደዛ ማድረግ ልክ እንደ C++ ማድረግ አይቻልም። ይሄ ምን ይባላል? አይደንቲፋየር ይባላል። የእንትኑ ማለት ይሄ ቫሪያብል ኔሙ ይባላል። እና ከቫሪያብል ኔሙ በዚህ ሳይሆን ከዳታ ታይፑ በዚህኛው ሳይድ ነው መሆን ያለበት እያለን ያለ። አሁን ኮንሶል ዶት ራይት ላይን ብለን ዲስፕሌይ እናድርግ የምንፈልጋትን ኢንዴክስ ማለት ነው። እስኪ አሁን ጥያቄ ልጠይቃችሁ። እንደዚህ ብለው አሬ ብዬ 0 ብለው ስንት ነው የሚወጣ? ስንት ይመስላችኋል የሚወጣ? 1 ነው የሚወጣ። ለምንድን ነው የሚወጣ? እቺ ኢንዴክስ 0 ናት፣ እቺ ኢንዴክስ 1 ናት፣ እቺ ኢንዴክስ 2 ናት፣ እቺ ኢንዴክስ 3 ናት፣ እቺ ኢንዴክስ 4 ናት ማለት ነው። ስለዚህ ዲስፕሌይ የሚሆንልን 1 ይሆናል ማለት ነው። አልታየንም። እንዲታየን ሪድ እንበለው። ኮንሶል ዶት ሪድ ማለት እንችላለን። አሁን ይታየናል ማለት ነው። ይኸው 1 ትወጣለች ማለት ነው። በተመሳይ ለምሳሌ 4 ማለት እንችላለን። 4 በምንልበት ጊዜ ኢንዴክስ 4 ማለት የትኛዋ ናት? 4 ናት ወይስ 5? 5 ናት። ምክንያቱም ከዜሮ ስለሚጀምር ማለት ነው። እስኪ አሁን ለምሳሌ 5 ልጠቀም ብመጣ ምንድነው የሚለኝ?
ይሄ ሃንድል አልተደረገም። ይሄ ምንድነው የሚለኝ? ምንም አላለም። አይው ኤክሴፕሽን ኢንዴክስ አውት ኦፍ ሬንጅ በሲ ፕላስ ፕላስ በማለት በጃቫ ኢንዴክስ አውት ኦፍ ባውንድ ነው የሚባል። እዚህ ጋር ኢንዴክስ አውት ኦፍ ሬንጅ ኤክሴፕሽን ወዝ አን ሃንድል ላይ ሃንድል መደረግ አለበት። ሰውየው ተሳስቶ ያስገባ ይሄን ለወደፊት ነው ያለን። አስቀድሞ ሰውየው ማለት ከዚህ የበለጠ ቁጥር እንዳያስገባ እንትን ማለት አለብን፣ ፕሪኮሽን መኖር አለበት። 5 ብትሉት እንደዚህ ነው የሚላችሁ። እስከ 4 ብቻ ነው የሚሰራለን በስነ ስርዓት ማለት ነው። አሁን እንትንን አይተናላ። ይሄ አሬን አየን። አሁን ደግሞ አሬ ካየን ፎሪች ሉፕን ማየት እንችላለን ማለት ነው። ስለዚህ in iteration with foreach loop, one of the most used constructs for iterating through elements of an array is foreach. The foreach loop constructs in C# as follow. foreach ያው አሬዎች በጣም ወሳኝ ስለሆኑ እና አስፈላጊ ስለሆኑ በየቀን በየዕለት ስለምንጠቀምባቸው ለራሳቸው ሉፕ ፈጠሩላቸው ለአሬዎች ተብሎ ማለት ነው። አሬያውን ከኮሌክሽን ውስጥ ነው የሚካተቱ ኮሌክሽን ናቸው፣ ስብስብ ናቸው፣ የተመሳሳይ ነገሮች ስብስብ ናቸው። እና አሁን ፎሪች የሚባለው ደግሞ ስትራክቸሩ ምንድነው? ለአሬ ነው የምንጠቀመው፣ ለአሬዎች ነው የምንጠቀመው ፎሪችን። ስትራክቸሩ ምን ይመስላል መሰላችሁ? እንየው። ፎሪች ይሄን ይመስላል። ፎር ከዛ ስሙ ምንድን ነበረ? በሲ ፕላስ ፕላስ መቆኔ ማለት በጃቫ ነው መቆኔ ፎሪች። ከዛ ከዚህ ጋር እንትን ትላላችሁ ኢንት ብላችሁ ኢንቲጀር ስለሆነ የዚሁን አሬ እንትን ነው የምትሉት። በስሞል ሌተር ላርጋት ያው ኬስ ሴንሲቲቭ ስለሆነ እንትን አሬ ብላችሁ ኢንት ትሉትና ከዛ በእንትን ቢሆን ኮለን ነበር የምታደርጉ። ኢንት ትሉትና ከዛ ካፒታል አሬ ትሉታላችሁ። ከዛ ዲስፕሌይ ስታደርጉ ዲስፕሌይ የምታደርጓት አሬ ነው እና አሬዋ እንዴት እንደምትሰራ ደግሞ እነግራችኋለሁ። እቺ ስሞል ካፒታል ያለባት ማለት ነው። እንዴት እንደምትሰራ እነግራችኋለሁ። አሁን እቺ አሬ የምትለዋ እንዴት እንደምትሰራ እነግራችኋለሁ። እቺ አሬ ምን ታደርጋለች መሰላችሁ? ብልጥናት መጀመሪያ ራን እናድርገው። ሁሉንም ዲስፕሌይ ያደርግልናል። ከዚህ ጋር ፕላስ አድርገን ራይት ላይን ስላልነው ከታች ነው የሚያደርገው፣ ግን ከታች ከሚያደርገው ጎን ላይ ቢያደርገው ነው ደስ የሚለኝ። ስላለንበረብኝ ነው ራይት ላይን እንጽፍ። እዚህ ጋር ኮንሶል ዶት ሪድን እዚህ ጋር እናድርገውና ከታች እናድርገውና እስኪ አሁን እንትን እንበለው። እዩት 1 2 3 4 5 ዲስፕሌይ ያደርገልን ማለት ነው። ሁሉንም አወጣልን። እቺ 5 ቅድም ዲስፕሌይ ያደረግናት ናት። ለዛ ነው 5 የወጣች፣ ግር እንዳይላችሁ። እና ይሄውላችሁ እቺ ምንድነው የምታረግ መሰላችሁ? ተመሳሳይ ታረጉታላችሁ፣ ግዴታ ነው። እቺ ኢንቲጀር ከዚህ ዳታ ታይፕ ጋር አንድ መሆን አለበት። እና እቺ ኮሌክሽኗ ናት። እቺ ኮሌክሽኗ እቺ አሬ የምትባለው ማንኛውም ልትሆን ትችላለች፣ ኤም ልትሆን ትችላለች፣ ችግር የለውም። እቺን ኤ ካላችሁ እቺንም ኤ ማለት እንዳትረሱ ነው፣ ችግር የለውም። እና እቺ ኢንዴክስ 0 ላይ ትሄዳለች፣ ከዛ አንድን ተውጣለች። ኢንዴክስ 1 ላይ ትሄዳለች፣ ኢንዴክሷ እያደገ ይላል። አፕዴት ኢንክሪመንት ምናምን የሚባል ነገር እዚህ ጋር የለም። ኮንዲሽን ምናምን የሚባል ነገር የለም። ለአሬ ተብሎ ታስቦ የተሰራ ነው ማለት ነው። ከዛ ታድጋለች። 1ም ትሆናለች፣ 2ም ትሆናለች፣ 3ም ትሆናለች፣ 4ም ትሆናለች እና እያንዳንዱን አሬውን ዲስፕሌይ ታደርግልናለች ማለት ነው። ለእንትን ብቻ የተፈጠረ ነው። በተመሳሳይም በስትሪንግ መሞከር እንችላለን። ይሄን በስትሪንግ መሞከር እንችላለን። ይሄንም በስትሪንግ መሞከር ትችላላችሁ። ኮፒ እናድርጋት። ይችን ያው ስለሰራ ነው ኮፒ እናድርገው። እየሰራ ነው አንድ አይነት ስለሆነ ማለት ነው። እችን እናጥፋና ከዛ ይሄው ስትሪንግ የሚባል አለ ዳታ ታይፑ። ከዛ ስትሪንግ በሲ ሻርፕ ምንድነው ተባብለናል? እንትን ነው በሲ ሻርፕ ስትሪንግ እንትን ነው ስትሪንግ ይሄኛው እንትን ነው ኦብጀክት ነው ማለት ነው። ካፒታል ስለሆነ እንትን አይደለም ብቻ ይሄኛው ስሞል አይደለም። ስሞል ማርገን እስኪ እንሞክረዋለን። እና ከውስጥ ያለው ዳታ ሶፊያ፣ ዋሽንግተን፣ ለንደን እና ፓሪስ ናቸው። ኢንዴክስ 0 ላይ ሶፊያ፣ ኢንዴክስ 1 ላይ ዋሽንግተን፣ ኢንዴክስ 2 ላይ ለንደን፣ ኢንዴክስ 3 ላይ ደግሞ ፓሪስ አለች። ከዛ ስትሪንግ ካፒታል የሚል ፈጠረና ከካፒታልስ ውስጥ ይኸው ካፒታልስ የሚባለው ነው ኮሌክሽናችን እና እያንዳንዱ ዲስፕሌይ ያደርግልናል ማለት ነው። ስትሪንጓን እንትን አድርገን እንሞክረዋለን። ስፔስ በኒው ላይ ነው እንትን የሚላችሁ። እቺን እንትን ብናረጋት እቺን እስኪ እንደዚህ ብናረጋት ይሰራል ወይ የሚለውን እኔ ይሰራል። ይሄን በዚህ ካፒታሏ ምን እንደሆነች አላወቅኩም። ኬሲሲቲ ነው እንትና ይሄ ማን ነው ሲ ሻርፕ። ስለዚህ ልዩነት ይኖራቸዋል ብዬ ነው የማስብ። እሱ ልዩነቱን በሚቀጥለው እነግራችኋለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ሼር አድርጉት፣ ላይክ አድርጉት፣ ሰብስክራይብ ማድረጉን እንዳትረሱ። አዳዲስ ቪዲዮ ስለቅ እንዲታወቃችሁ የደወሏን ምልክት ተጫኗት። ሰላሙ